ሰላም ጤና ይስጥልን የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ይህ የምሽቱ ጎ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የኤፌድሪ የውጭ ጉዳይ ሚኒስተር ክቡር አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ ተወካይና በሶማሊያ የተባበሩት መንግስታት ድርጅት ተልእኮ UNSOM ኃላፊ ከሆኑት ከክብርት ካትሪዮና ላይን ጋር ፍሬያማ ውይይት አድርገዋል። ክቡር አምባሳደር ታዬ በወቅቱ ኢትዮጵያ ለቀጠናው ሰላምና መረጋጋትን ለማስቀጠል ያላትን ቁርጠኝነት ያረጋገጡ ሲሆን ኃላፊዋ በበኩላቸው ኢትዮጵያ ለሶማሊያ ሰላምና መረጋጋት ያበረከተች ያለችውን ከፍተኛ አስተዋጽኦ አድንቀዋል። በቀጠናው ሰላምና መረጋጋትን ለማስፈን በኢትዮጵያና በተባበሩት መንግስታት ድርጅት መካከል ያለውን አጋርነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ ሁለቱ ኃላፊዎች መወያየታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የ2016 የትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ 12ኛ ክፍል ፈተና የሚሰጥበት ቀን ይፋ ሆነ። በዚህ መሰረትም ለማህበራዊ ሳይንስ ከሐምሌ 3 እስከ 5 ቀን፣ ለተፈጥሮ ሳይንስ ተፈታኞች ደግሞ ከሐምሌ 9 እስከ 11 ቀን 2016 ዓ.ም በበይነመረብና በዩኒቨርሲቲ ውስጥ በወረቀት እንደሚሰጥ የትምህርት ምዘና ፈተናዎች አገልግሎት መረጃ ያመለክታል። በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 ቀን 2016 ዓ.ም እንዲሁም የተፈጥሮ ሳይንስ ከሐምሌ 6 ቀን እስከ 7 2016 ዓ.ም ወደ ዩኒቨርሲቲ እንደሚገቡ ተጠቁሟል። ስለሆነም ተፈታኞችና የሚመለከታቸው ሁሉ ተገቢውን ዝግጅት እንዲያደርጉ አገልግሎቱ አሳስቧል። የአዲስ አበባ ምግብ መድኃኒት አስተዳደር ቁጥጥር ባለስልጣን መጪውን የትንሳኤ በዓልን ተከትሎ ባዕድ ነገርን ከምግብ ጋር የሚቀላቅሉ ነጋዴዎችን ለመቆጣጠር የሚያስችል ዘመቻ መጀመሩን አስታወቀ። ህብረተሰቡ ህገወጥ ተግባራትን ሲመለከት በ8864 ነጻ የስልክ መስመር ጥቆማ እንዲሰጥ ባለስልጣኑ ጥሪ አቅርቧል። መላኩ ደምሰው እንደሚከተለው አቅርቧል። የአዲስ አበባ ምግብ መድኃኒት አስተዳደር እና ቁጥጥር ባለስልጣን ከበዓል ጋር ተያይዞ በስፋት ለሚከሰተው የምግብን ከበዓል ጋር ቀላቅሎ መሸጥንና መሰል ድርጊቶችን ለመከላከል ያለመ ቅድመ ጥንቃቄ የዘመቻ የቁጥጥር ስራ እየተሰራ መሆኑን ገልጿል። ብዙውን ጊዜ በበዓላት ወቅት በብዛት አገልግሎት ላይ የሚውሉ እንደ ቅቤና በርበሬ መሰል ግብዓቶችን ከተለያዩ ባዕድ ነገሮች ጋር ቀላቅሎ መሸጥ በስፋት የሚስተዋል እንደሆነም ይነገራል። የባለስልጣኑ የኮሚኒኬሽን ዳይሬክተር ወይዘሮ ወርቅነሽ ብርቄ በዓልን ተከትሎ የሚገጥመውን ምግብን ከተለያዩ ባዕድ ነገሮች ጋር ቀላቅሎ መሸጥ ተግባርን ለመከላከል ያለመ ዘመቻ በከተማችን በስፋት እየተካሄደ ነው ብለዋል። ኃላፊዋ ከኢድ አልፈጥር ጀምሮ ስራዎች መሰራታቸውን ያነሱ ሲሆን መጪው የትንሳኤ በዓልንም ተከትለው የሚያጋጥሙ ህገወጥ ተግባራትን ለመከላከል የቅድመ መከላከል ስራዎች እየተሰሩ እንደሆነም ተናግረዋል። ኃላፊው አክለውም በቅርቡ በዘመቻው የተገኙ ህገወጥ ተግባራትን ለህብረተሰቡ እናሳውቃለንም ብለዋል። ምግብን ከባዕድ ነገር ጋር የመደባለቅ እና መሰል ህገወጥ ተግባራት ተሳታፊ የሚሆኑ አካላት ከድርጊታቸው ሊቆጠቡ እንደሚገባም አሳስበዋል። በአዲስ አበባ ከተማ ለፋሲካ በዓል ነዋሪዎች በግብይት ማዕከላት በነጻነት እንዲገበያዩና የተለያዩ ወንጀሎችን አስቀድሞ ለመከላከል ጥምር የጸጥታ ግብረ ኃይሉ ወደ ስራ መግባቱን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አስታወቀ። ስማቸው ታፈረ እንደሚከተለው ያቀርበዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ እንደተናገሩት በመዲናዋ በፋሲካ የበዓል ግብይት ስርዓት ላይ የጸጥታ ችግር ሳይፈጠር ነዋሪዎቹ በሰላም እንዲገበያዩ ከወዲሁ ስምሪት ተደርጎ እየተሰራ ነው ብለዋል። በመዲናዋ መደበኛና በበዓል ጊዜ ማህበረሰቡ ግብይት የሚፈጽምባቸው በርካታ የገበያ ማዕከላት መኖራቸውን ገልጸው የፋሲካ በዓልን አስታኮ በእነዚህ የገበያ ማዕከላት ላይ ምንም አይነት የወንጀልና የጸጥታ ችግር ሳይፈጠር ሸማቹና አምራቹ በሰላም እንዲገበያዩ ወንጀልን አስቀድሞ የመከላከል ስራ እየተሰራ እንደሚገኝም አብራርተዋል። በመዲናዋ ነዋሪዎቹ የፋሲካ በዓልን ለማክበር የሚያደርጉት ግብይት ላይ በሌቦችና በነጣቂዎች ወንጀል እንዳይፈጸምባቸው ባሉት የገበያ ማዕከላት በነጻነት እንዲሸምቱ ጥምር የጸጥታ ግብረ ኃይሉ በትኩረት እየሰራ መሆኑን ተናግረዋል። በከተማዋ መደበኛ የግብይት ስርዓት ሆነ በበዓል ጊዜ ህገወጥ የገንዘብ ልውውጥ፣ ምርቶች ላይ ባዕድ ነገርን መቀላቀል፣ እቃዎች ላይ ከፍተኛ የዋጋ ጭማሪና ያለአግባብ መከዘን ወንጀሎች እንደሚያጋጥሙ ጠቅሰው እነዚህን ወንጀሎች በመጪው የፋሲካ በዓል እንዳይፈጸሙ አስቀድሞ ለመከላከል ጥምር የጸጥታ ኃይሉ ስምሪት ወስዶ እየሰራ ነው ብለዋል። የዘንድሮ
የዘንድሮን የፋሲካ በዓል ማህበረሰቡ ያሰበውን ምርትና ሸቀጥ በሰላም ገብቶ እንዲመለስ ወንጀልን አስቀድሞ የመከላከል ስራ ተግባራዊ በማድረግ ላይ እንደሚገኙም ጠቁመዋል። በተያዘው ዓመት የአደባባይ በዓላትን በሰላም እንዲከበሩ ስኬታማ ስራ መስራቱን ያነሱት ወይዘሮ ሊዲያ በመጪው እሁድ የሚከበረው የፋሲካ በዓል በሰላም እንዲጠናቀቅ መጠነ ሰፊ ዝግጅት ተደርጎ ወደ ተግባር ተገብቷልም ብለዋል። የዋጋ ጭማሪና ህገወጥ የንግድ እንቅስቃሴ የሚያደርጉ አካላትን ለመቆጣጠር እየተሰራ ነው ያሉት ኃላፊዋ የፋሲካ በዓል በሰላም ተከብሮ እንዲያልፍም ሰላምን የማስከበር ቅንጅታዊ ስራ እየተሰራ መሆኑን ጠቁመዋል። 1167 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። በሶስቱ ዙር በረራ በተከናወነ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1167 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል። በትላንትናው ዕለት ወደ ሀገር የተመለሱ 1167 ዜጎች ሁሉም ወንዶች ሲሆኑ 44ቱ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ተጠቁሟል። ለተመላሽ ዜጎች በአየር ማረፊያ በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል ተብሏል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ12700 በላይ ኢትዮጵያውያንን መመለስ ተችሏል። አምራች ኢንተርፕራይዞች ከ24 ሚሊዮን ዶላር በላይ የውጪ ምንዛሬ ገቢ ማግኘታቸው ተገለጸ። የኢትዮጵያ ኢንተርፕራይዞች ልማት የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸምና የቀጣይ ስራ አቅጣጫዎች ላይ የተቋሙ ሰራተኞችና ባለድርሻ አካላት በተገኙበት የውይይት መድረክ አካሂደዋል። ለዝርዝሩ ሰገነት ብዙአየሁ። በዘንድሮ በጀት ዓመት ባለፉት 9 ወራት አምራች ኢንተርፕራይዞች 14190 ቶን ምርት ለውጭ ገበያ በማቅረብ 24.51 ሚሊዮን ዶላር የውጭ ምንዛሬ ገቢ ማስገኘታቸውን የኢትዮጵያ ኢንተርፕራይዞች ልማት አስተዋውቋል። የኢትዮጵያ ኢንተርፕራይዞች ልማት ባለፉት 9 ወራት ከውጭ የሚገባ ምርት በሀገር ውስጥ ምርት በመተካት ሀገሪቱ ታወጣ የነበረውን 1.32 ቢሊዮን ዶላር የውጭ ምንዛሬ ወጪ ማዳናቸውን ኢንተርፕራይዙ ገልጿል። የኢትዮጵያ ኢንተርፕራይዝ ልማት የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸምና የቀጣይ የስራ አቅጣጫዎች ላይ የተቋሙ ሰራተኞችና ባለድርሻ አካላት በተገኙበት በአዳማ ከተማ የግምገማና የውይይት መድረክ አካሂዷል። በመድረኩ የመክፈቻ ንግግር ያደረጉት የተቋሙ ዋና ዳይሬክተር ዶክተር አለባቸው ንጉሴ እንዳሉት በ2016 በጀት ዓመት 9 ወራት ውስጥ አምራች ኢንተርፕራይዞች 14525 ቶን ምርት ለውጭ ገበያ አቅርበው 24.89 ሚሊዮን ዶላር ለማግኘት ታቅዱ 223 ኢንተርፕራይዞች 14190 ቶን ምርት ለውጭ ገበያ በማቅረብ 24.51 ሚሊዮን ዶላር የውጭ ምንዛሬ ገቢ ማስገኘቱን ተናግረዋል። የውጭ ምንዛሬ ለማግኘት ከተያዘው እቅድ አኳያ አፈጻጸሙ 98% መሆኑን ዋና ዳይሬክተሩ ጠቁመው በዋናነት የጨርቃ ጨርቅና አልባሳት፣ የቆዳና ቆዳ ውጤቶች፣ የምግብና የመጠጥ፣ የእደ ጥበብ ውጤቶች፣ የኬሚካልና የኮንስትራክሽን ግብዓቶችን ወደ ተለያዩ ሀገራት በመላክ የውጭ ምንዛሬ ገቢው እንደተገኘና 223 ኢንተርፕራይዞች ተጠቃሚ እንደሆኑ አስረድተዋል። ተቋሙ ከክልልና ከፌዴራል ባለድርሻ አካላት ጋር በመቀናጀት ለአምራች ኢንተርፕራይዞች እያደረገ ባለው የተሟላ ድጋፍ የአምራች ኢንተርፕራይዞች የምርትና ምርታማነት ከጊዜ ወደ ጊዜ እያደገ መምጣቱን ገልጸው ባለፉት 9 ወራት አምራች ኢንተርፕራይዞች 1.78 ቶን ከውጭ የሚገባ ምርት በሀገር ውስጥ ምርት በመተካት ሀገሪቱ ታወጣ የነበረውን 1.32 ቢሊዮን ዶላር የውጭ ምንዛሬ ወጪ ማዳናቸውን ገልጸዋል። በዚህም ከ1387 አምራች ኢንተርፕራይዞች ከውጭ የሚገባ ምርትን በሀገር ውስጥ በመተካት ስራ ላይ በመሰማራት ተጠቃሚ መሆናቸውን ጠቁመዋል። በሌላ በኩል በ2016 በጀት ዓመት 9 ወራት ውስጥ አዲስ በተቋቋሙና በተጠናከሩ ነባርና አነስተኛ እንዲሁም ደግሞ መካከለኛ አምራች ኢንተርፕራይዞች ለ138922 ዜጎች የስራ ዕድል ለመፍጠር ታቅዶ ለ106441 ዜጎች ቋሚ የስራ ዕድል መፈጠሩን ዋና ዳይሬክተሩ አክለው ገልጸዋል። ከተያዘው እቅድ አኳያ አፈጻጸሙ 77% መሆኑን ዋና ዳይሬክተሩ ጠቅሰው ከተፈጠረው የስራ ድል ውስጥ 61220 በአነስተኛ እንዲሁም 45221 በመካከለኛ አምራች ኢንተርፕራይዞች እንደሆነ ተናግረዋል። የተቋሙ የ9 ወራት የዕቅድ አፈጻጸም ከተቋሙ ሰራተኞችና አመራሮች ባሻገር የኤፍኤዲ የህዝብ ተወካዮች ምክር ቤት የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴ አመራርና አባላት በተገኙበት ቀርቦ ግምገማና ውይይት እንደተደረገበት ተገልጿል።
ለጠንካራ የማህበረሰብ የጤና አደጋ ምላሽ ለማይበገር የጤና ስርዓት ግንባታ በሚል መሪ ቃል የህብረተሰብ የጤና አደጋ ምላሽ ማጎልበት ላይ ያተኮረ ንቅናቄ መድረክ በጅግጅጋ ከተማ ተካሂዷል። በመድረኩ በተለያዩ አካባቢዎች የተከሰቱ የኮሌራ ወባና ኩፍኝ ወረርሽኞችን ለመከላከልና ለመቆጣጠር ርብርብ እየተደረገ መሆኑን የጤና ሚኒስተር ዶክተር መቅደስ ዳባ ገልጸዋል። አቤኔዘር ወርቁ ዝርዝራለሁ። ጠንካራ የማህበረሰብ የጤና አገልግሎት ምላሽ ለማይበገር የጤና ስርዓት ግንባታ በሚል የህብረተሰብ ጤና አደጋ ምላሽ ማጎልበት ላይ ያተኮረ የንቅናቄ መድረክ በጅግጅጋ ከተማ በይፋ ተካሂዷል። በመድረኩ ላይም የጤና ሚኒስተር ዶክተር መቅደስ ዳባ እንደ ሀገር የጤና አገልግሎት ተደራሽነትን ለማሳደግ በትኩረት እየተሰራ መሆኑን ገልጸው ወረርሽኞችን በአፋጣኝ ለመቆጣጠርና ለመከላከል የሚመለከታቸው አካላት በቅንጅት መስራት ወሳኝ እንደሆነ አመላክተዋል። በተለያዩ አካባቢዎች የተከሰቱ የኮሌራ ወባና ኩፍኝ ወረርሽኞችን ለመከላከልና ለመቆጣጠር ርብርብ እየተደረገ መሆኑን ገልጸዋል። በተለይም የሚከሰቱ የተለያዩ የህብረተሰብ ጤና አደጋዎችን ለመቆጣጠርና ለመከላከል ሰፋፊ ስራዎች እየተሰሩ መሆኑን ጠቁመው ለዚህም በአገሪቱ በአሁኑ ወቅት በተለያዩ አካባቢዎች የተከሰቱ ወረርሽኞችን ለመከላከልና ለመቆጣጠር ርብርብ እየተደረገ መሆኑን ተናግረዋል። ሆኖም የሚከሰቱ ወረርሽኞችን በተወሰኑ አካላት ብቻ አፋጣኝ ምላሽ መስጠት የማይቻል በመሆኑ በወረርሽኞች ምክንያት የሚከሰቱ ጉዳቶችን ለመቀነስ የሚመለከታቸው አካላት በቅንጅት መስራት ያስፈልጋል ብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ማህመድ ለሚከሰቱ የህብረተሰብ ጤና አደጋዎች አፋጣኝ ምላሽ ለመስጠት የበጀት ችግርን መቅረፍ እንደሚያስፈልግና ለንቅናቄው መሳካት የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳሄሉ በበኩላቸው 19.6 ሚሊዮን አልጋ አጎበር ስርጭት ማድረስ መቻሉን ጠቁሞ በ400 ወረዳዎች ለተከሰተ የኩፍኝ ወረርሽኝ ምላሽ በመስጠት በ320 ወረዳዎች ሙሉ ለሙሉ መቆጣጠር መቻሉንና በቀሪዎቹ ደግሞ ርብርብ እየተደረገ መሆኑን ተናግረዋል። ንቅናቄው ለህብረተሰብ ጤና አደጋዎች አጭር ጊዜ ምላሽ ለመስጠት ያለመ መሆኑንም ጠቁመዋል። ለዚህም በዋናነት ለህብረተሰብ ጤና አደጋዎች ሁኔታዎችን በማሳወቅና ቅንጅታዊ አሰራርን በማጎልበት ክፍተቶችን በመሙላት በቀጣይ ለሚከሰቱ አደጋዎች አፋጣኝ ምላሽ መስጠት እንዲቻል መሆኑን ገልጸዋል። የተወደዳችሁ ተመልካቾቻችን፣ ከጎ ቴሌቪዥን የምሽቱ ጎ ዜናችን እንደቀጠለ ነው። ወደ ስፖርት መረጃዎቻችን አልፋለሁ። ሪያል ማድሪድ ከባየር ሙኒክ ዛሬ ምሽት ተጣባቂ የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ ጨዋታዎችን ያደርጋሉ። አበበ ተገኘ እንደሚከተል ያቀርብልናል። የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳት ሁሉም ነገር ቀላል የሚሆንላቸው ሎስ ብላንኮቹ ዛሬ ምሽት 4 ሰዓት ላይ ከሜዳቸው ጫቅንተው የጀርመኑ ሃያል ክለብ ባየር ሙኒክን በአሊያንዝ አሬና ይገጥማሉ። ሪያል ማድሪድ ባለፈው የውድድር ዓመት የ3ዮሽ ዋንጫን ባሳኩት የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በግማሽ ፍጻሜው አሰቃቂ ሽንፈትን አስተናግደው ከውድድሩ መሰናበታቸው ይታወሳል። ታዲያ ይህን ሽንፈት ለ15ኛ ጊዜ ዋንጫን የሚያሳኩበትን እድል አሳጥቷቸዋል። በዚህ የውድድር ዓመት ግን ባለፈው የውድድር ዓመት ከጨዋታው ውጭ ያደረጓቸውን ማንቸስተር ሲቲን በመለያ ምት አሸንፈው ግማሽ ፍጻሜውን ተቀላቅሏል። ባየር ሙኒክ በዚህ የውድድር ዓመት የቡንደስሊጋውን ዋንጫ ከ11 ተከታታይ ዓመታት በኋላ በዣቪ አሎንሶ ቡድን ባየር ሊቨርኩሰን ተነጥቋል። ነገር ግን ሪያል ማድሪድ የሊጉን ዋንጫ ተቀናቃኞቹን ባርሴሎናና ጂሮናን ወደኋላ ገለል አድርጎ የላሊጋን ዋንጫ ለ36ኛ ጊዜ ለማንሳት በዝግጅት ላይ ይገኛል። ሁሌም በአውሮፓ ሻምፒዮንስ ሊግ ዋንጫ ላይ አቋሙ የማይዋዥቀው ሪያል ማድሪድ የሻምፒዮኖችን ዋንጫ ከፍ አድርጎ ለማንሳት ወደ አሊያንዝ አሬና አቅንቷል። ባየር ሙኒክ በበኩሉ በሻምፒዮንስ ሊግ ዋንጫ ላይ ከሪያል ማድሪድ ጋር የሚወዳደር ክለብ ባይሆንም ከሪያል ማድሪድ ጋር ትልቅ ፉክክርን እንደሚያደርግ ይጠበቃል። የቶማስ ቱክል ቡድን ባየር ሙኒክ ከሪያል ማድሪድ ጋር ባደረጋቸው ያለፉት 5 ጨዋታ ቶሽ ላይ አንድም ጨዋታ ማሸነፍ አልቻለም። ሪያል ማድሪድ 4ቱን ሲያሸንፍ በቀሪ አንድ ጨዋታ ላይ አቻ ተለይቷል። ባቫሪያኖቹ በምሽቱ ጨዋታ ላይ የኪንግስሊ ኮማንና የተወሰኑ ተጫዋቾቻቸውን ግልጋሎት በጉዳት ምክንያት እንደማያገኙ 90 ደቂቃ በድረ ገጹ ላይ አስነብቧል። በሪያል ማድሪድ በኩል ደግሞ ዳኒ ካርቫል በተመሳሳይ በጉዳት ምክንያት የምሽቱን ተጠባቂ ጨዋታ እንደሚያመልጠውና ሉካስ ቫስኬስ የሱን ቦታ እንደሚተካ ተገልጿል። አሰልጣኝ ካርሎ አንቸሎቲ ስለዚህ ጨዋታ አስቀድመው አስተያየታቸውንም ሰጥቷል። በንግግራቸውም ሪያል ማድሪድ እና ባየር ሙኒክ ሁለቱም ትልቅ ቡድን መሆናቸውን አንስተው ባየር ሙኒክ ፈጣን ተጫዋቾች ስላሉት እና ጥቃታቸውን ለማክሸፍ መከላከል እንደሚመርጡ ተናግረዋል። ለባየር ሙኒክ ትልቅ ክብር እንዳላቸው የተናገሩ ካርሎ አንቸሎቲ ከአርሰናል ጋር አስደናቂ እንደነበሩና በቡንደስሊጋው ብቻ ሳይሆን በሻምፒዮንስ ሊጉ ትልቅ ልምድ ያላቸው ክለቦች ናቸው በማለት አስተያየታቸውን ሰጥተዋል። ሁለቱን የእንግሊዝ ፕሪሚየር ሊግ ተፎካካሪ ክለቦችን በሩብ ፍጻሜ አሸንፈው ወደ ግማሽ ፍጻሜ ያለፉት ባየር ሙኒክ እና ሪያል ማድሪድ ዛሬ ምሽት በሙኒክ ከተማ አሊያንዝ አሬና ስቴዲየም ምሽት 4 ሰዓት ላይ የፍጻሜ ተፋላሚ ለመሆን እርስ በርስ ተጠባቂ ጨዋታቸውን ያደርጋሉ። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን፣ የምሽቱ ጎ ዜናችን እስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብራችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።